ይመስገን አሁን በቀጥታ አጥር ያለ የእለቱን ትምህርት ወንድማችን በመምህር ዶክተር አንዷለም ዳግማዊ እንሰማለን ወደ ትምህርቱ እንሄዳለን አሃዱ አምላክ አሜን ክርስቶስ ተወልደ ክርስቶስ ተጠምቀ ወለደ ዳግም እማይ ወመንፈስ ቅዱስ ቤዛ ዓለም መድኃኔ ዓለም ክርስቶስ በእውነት ተወለደ ቤዛ ዓለም መድኃኔ ዓለም ክርስቶስ በእውነት ተጠመቀ አቡነ መልከጼዴቅ የቅዱስ ሲኖዶስ ዋና ጸሐፊ ብፁዕ አባታችን አቡነ ኤልያስ የአውሮፓና የአፍሪካ የጉረ ስብከት ሊቀ ጳጳስ የውጭ ግንኙነት መምሪያ ዋና ኃላፊ ብፁዓን አበው ሊቃነ ጳጳሳት አበው መነኮሳት ሊቃውንተ ቤተ ክርስቲያን አይንተ እግዚአብሔር አባቶች ካህናት ወንድሞች ዲያቆናት መዘምራን በክርስቶስ ልደት በአዲስ ሕይወት የተወለዳችሁ በጥምቀቱ የሰማይ በር የተከፈተላችሁ በክርስቶስ ክርስቲያን በወልድ ሉሉ የተሰኛችሁ አባቶች እናቶች ወንድሞች እህቶች ህፃናት ሁላችሁም በአምላካችን በእግዚአብሔር ስም እንደምን አረፈዳችሁ እግዚአብሔር አምላካችን ከበዛው ምሕረቱ ቸርነቱ አድሎን ሁላችንን ለብርሃነ ጥምቀቱ በሰላም ስላደረሰን በተከፈተው ሰማይ በተከፈተ ልቦና ለክብሩ በተከፈተ አንደበት በዚህ ቅዱስ ስፍራ ተሰብስበን በሰማያውያን በትጉሃን በቅዱሳን መላእክት አይበ ቅዳሴ አይበ ውዳሴ አይበ ዝማሬ እንድናመሰግነው እንድናከብረው እንድናገለግለው ስለፈቀደልን ከበረከተ ጥምቀቱ እንድንሳተፍ በጥምቀቱ ብርሃን እንድናየው እንድንመላለስ ስለፈቀደልን ክብርና ምስጋና ለተቀደሰው ስሙ ይሁን። ከቅዱስ አባታችን ጀምሮ ሊቃውንቱ በያሬዳዊ ጣይመ ዜማ ህፃናቱ የናት ያባት መዘምራን ወጣቶቹ ሁሉ በእውነት በመስጋና ባህር ውስጥ እንድንሰጥም ስላደረጉን እግዚአብሔር አምላካችን ክብር ምስጋና ይግባው ስለማይነገር ስጦታው እግዚአብሔር ይመስገን ስለቸርነቱ እናመሰግናለን። ወደ ትምህርቱ ከመሄዳችን በፊት አንዳችሁ የቤት ስራ ልሰጣችሁ ነው። በተቀመጣችሁበት ሳትነሱ በስተቀኛችሁ ያለውን የመጀመሪያ ሰው በግራችሁም ያለው የመጀመሪያውን ሰው እንኳን አደረሰ ተባባሉ። አንድ ጊዜ እግዚአብሔር የተመሰገነ ይሁን። እንኳን ደስ አላችሁ፣ እንኳን አደረሳችሁ። በቃ አንዳንድ ሳጭሁት ነው ድምጻችሁ የሚያስፈራው። ሞገስ ያለው በእውነት ሞገስ የሆነ ክብር የሆነ በአባቶቻችን ጥላ ስር እንዲህ በክብር የሰበሰበን በባይል ምድር ከፍ ከፍ ያደረገ የእግራችሁ ጫማ የሚረግጠውን ምድር ሁሉ ለእናንተ ሰጥቻለሁ ባለው መሰረት በወንጌል ጫማ የረገጥነው በታቦታችን በመስቀላችን የረገጥነውን ምድር ሁሉ ባርኮ የሰጠን እንዲህ ያከበረን የአባቶቻችን አምላክ የኢትዮጵያ አምላክ የቤተ ክርስቲያን አምላክ እግዚአብሔር ክብር ምስጋና ይግባው ከዘላለም እስከ ዘላለም ድረስ ስሙ የተመሰገነ ይሁን። ወደምሰሰ ለነ መጽሐፈ ዕዳነ የዕዳ ጽሕፈታችንን ደመሰሰልን። የሐዋርያው የቅዱስ ጳውሎስ መልእክት ወደ ቆላስይስ ሰዎች የተላከ ምዕራፍ 2 ቁጥር 14 ሲሁላችሁም ድምጻችሁን ከፍ አድርጉና አብረን እንላለን። የዕዳ ጽሕፈታችንን በጥምቀቱ ደመሰሰልን። የዕዳ ደብዳቤያችንን በጥምቀቱ ደመሰሰልን። በጥምቀትም ከእርሱ ጋር ከተቀበራችሁ በጥምቀት ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ተነሳችሁ።
እናንተም በበደላችሁና ስጋችሁን ባለመገረዝ ሙታን በሆናችሁ ጊዜ ከእርሱ ጋር ሕይወትን ሰጣችሁ በደላችሁን ሁሉ ይቅር አላችሁ በእኛ ላይ የነበረው የሚቃወመንንም በትእዛዛት የተጻፈውን የዕዳ ጽሕፈት ደመሰሰው ይላል። ይሄ ታላቅ የምስራች ነው። እንኳን ደስ አላችሁ። በእኛ ላይ የነበረው የእሱ ልጆች እንዳንሆን የከለከለን ወደ ሰማያዊ መንግሥቱ እንዳንገባ የከለከለን የሰማይ በር የዘጋብን በጠላታችን በዲያብሎስ የተከሰስንበትን የኃጢአት መዝገብ የዕዳ ደብዳቤ ወልደ አብ ወልደ ማርያም በተዋህዶ ልደት የከበረው ጌታ በማዮርዳኖስ በደ ዮሐንስ ሲጠመቅ ዲያብሎስ በዚያ የሰወረውን በዚያ የሸሸገውን የዕዳ ደብዳቤያችንን በሰውነቱ ተረግጦ በአምላክነቱ ቀጥቅጦ ስለደመሰሰልን ሁላችንን በጥምቀቱ ከባርነት ነፃ አውጥቶናል። የዕዳ ደብዳቤያችንን ደምስሶልናል። ዛሬ በነፃነት ነው በዚህ ባሕረ ጥምቀት የተሰበሰብነው። ክብር ለአምላካችን ለእግዚአብሔር ይሁን። ባሕረ ጥምቀት በእውነት የነፃነት በዓል ነው። ከባርነት ነፃ የወጣንበት በዕዳ ተይዘን ነበረ፣ በፍዳ ተይዘን ነበረ። ያንን ዕዳ የሚከፍንም አልተገኘም ነበረ። ዛሬ ግን ለሁሉ የሚበቃው ባለጸጋ ጌታ በአጭር ቁመት በጠባብ ደረት ተወስኖ በማዮርዳኖስ በደ ዮሐንስ ሲጠመቅ ዕዳችን ስለተደመሰሰ በዕዳችን የተዘጋው ሰማይ ተከፈተ። አብ በደመና ሆኖ ዝንቱ ትወልዴ ዛፈቅር በእርሱ ደስ የሚለኝ የምወደው በተዋህዶ ልመለክበት የመረጥኩት ልጅ እርሱ ነው፣ እርሱን ስሙት አለ። አካላዊ ቃል ስግው ቃል ኢየሱስ ክርስቶስ በደ ዮሐንስ በፈለገ ዮርዳኖስ ተጠመቀ። መንፈስ ቅዱስ በአምሳለ ርግብ ረቦ በራሱ ላይ ታየ። የአንድነት የሦስትነት ምስጢር ተገለጠ። የሥላሴ ልጆች የመሆን ጸጋ በነፃ ተሰጠን። የጠላት መዝገብ፣ የዕዳ መዝገብ፣ የዕዳ ደብዳቤ በክርስቶስ ጥምቀት ተደምስሶ ሁላችን ከባርነት ወደ ነፃነት፣ ከጨለማ ወደ ብርሃን፣ ከሞት ወደ ሕይወት፣ ከመርገም ወደ በረከት፣ ከሐሳር ወደ ክብር የተሸጋገርንበት የነፃነት በዓል ነው። ስለዚህ ነው ቅዱስ ጳውሎስ ሐዋርያ በትእዛዛት የተጻፈውን ይቃወመን የነበረውን የዕዳ ደብዳቤያችንን ደመሰሰ ነው ያለው። በእውነት ዛሬ በቅዳሴው መካከል በዲያቆናቱ በልዑል ዜማ የተዘመው እኛም ሁላችን አብረን የዘመርነው የቅዱስ ዳዊት ቃለ ትንቢት ይሄን ነው የሚያስታውሰን። ባሕርን ይርየት ወቆየት፣ የሰው ልጆችን የዕዳ ደብዳቤ ሸሽጋ ደብቃ ይዛ የኖረችው ባሕር ዮርዳኖስ የሸሸገችውን የምታውቅባት የያዘችውን የምትረከባት ጌታ በትህትና ልትጠመቅ ወደ እርሷ ስትሄድ ባየች ጊዜ ፈራችን የሚለው ወደ ኋላ ሸሸችን የሚለው ምክንያቱም ሰውራ የያዘችውን የዕዳ መዝገብ የሚደመስስ ጌታ ወደ እርሷ ሲመጣ ስላየች። ስለዚህ መድኃኒታችን ኢየሱስ ክርስቶስ ዛሬ በፈለገ ዮርዳኖስ በደ ዮሐንስ በመጠመቁ የሁላችን የዕዳ ደብዳቤ ስለተደመሰሰ ኃጢአታችንን በደላችንን ሁሉ ስለደመሰሰልን የኃጢአት ደሞዝ ሞት ነበረ። የሞት ፍርድ ያስፈረደብን የዕዳ መዝገብ በጥምቀቱ ከእኛ ሕይወት ስለተወገደ ሁላችን ከኃጢአት ነፃ ስለወጣን በእርሱ ጽድቅ፣ በእርሱ ጸጋ፣ በእርሱ ቸርነት የመንግሥቱ ዜጎች ሆነን በምድር ባለችው የእግዚአብሔር መንግሥት በቤተ ክርስቲያን ዛሬ ሰብስቦናል። ኋላ በትንሣኤ ዘጉባኤ ደግሞ በመንግሥቱ ይሰበስበናል። አምላካችን የተመሰገነ ይሁን። አጥማቂው ቅዱስ ዮሐንስ በዚህ ግሩም ትሕትና በዚህ ግሩም ምስጢር በመደነቁ ስማ አብከ አምላኬ ሆይ የሰውን ልጅ ሰው እስከ መሆን የወደድክ ጌታ ሆይ የአብ ስም አለህ ወልደ አብ ነህና ቃለ አብ ሕያው ነህና የአብ የባሕሪ ልጅ ሁነህ ሕያው ቃል ሁነህ
አለማትን የፈጠረብህ ወስመ ወልደ ሊከ ወልድ የሚለው ስምም ያንተ ስም ነው። ቅድመ ዓለም ከባህሪው ያለ እናት የወለደህ ወስመ መንፈስ ቅዱስ ህልው ውስጤትከ መንፈስ ቅዱስ የሚለው ማህያዊ ስም ደግሞ በውስጥህ አለ ህልው ነው። በአይደ ዓለምን በስምከ ሌላው ለንስሐ ለስርየት ለይቅርታ ሕይወት መድኃኒት ቅዱስ በሆነው ስምህ አጠምቃለሁ። አንተን ግን በማን ስም ነው ማጠምቀህ አለ ቅዱስ ዮሐንስ። አዎ ብሩክ የእግዚአብሔር ልጅ መርገመ ሥጋን መርገመ ነፍስን የምትሽር የምትደመስስ በረከተ ሥጋን በረከተ ነፍስን ሕይወተ ሥጋን ሕይወተ ነፍስን ድህነተ ሥጋን ድህነተ ነፍስን ለሰው ልጅ በቸርነት የምታድል አምላክ እያልክ አጥምቀኝ ነው ያለው። በዚህ የጌታ ትህትና የዮሐንስ ክብር ተገልጧል። እስከ ዛሬ ድረስ መጥምቀ መለኮት እንለዋለን። ፈጣሪውን በክብር ያጠመቀ ጌታም በፍጥረቱ እጅ በባሪያው እጅ በትህትና የተጠመቀ የትህትና በዓል፣ የነፃነት በዓል፣ የሰላም በዓል፣ የአንድነት በዓል፣ መለያየት የተወገደበት፣ አንድነት የሰፈነበት፣ ሰውና እግዚአብሔር አንድ የሆነበት፣ ሰውና መላእክት የታረቁበት፣ ሰማይና ምድር አንድ የሆኑበት በዓል ነው። ምክንያት የዕዳ ደብዳቤ ምን ስለሆነ? ስለተደመሰሰ። በክርስቶስ ጥምቀት ታጥበናል፣ ነጽተናል፣ ተቀድሰናል። ከንጹሕ አምላክ ጋር በንጽህና እንድንኖር ቅዱሱን አምላክ በቅድስና እንድናከብረው አምላካችን በጥምቀት አጥቦናል፣ በጥምቀት ቀድሶናል፣ ልጆቹ አድርጎናል። በእውነት እሱ በጥምቀቱ ያፈረሰውን የጥል ግድግዳ ዛሬ እንዳናቆም፣ እሱ በጥምቀቱ የተመሰሰውን የዕዳ ደብዳቤ ዛሬ እንደገና እንዳንጽፍ ሐዋርያው ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 5 ቁጥር 1 ላይ በነፃነት ልንኖር ክርስቶስ ነፃ ወጣን የሚለው ለምን? በባርነት ተይዘን የነበርንበትን በትእዛዛት የተጻፈው የሚቃወመን ልጆቹ እንዳንሆን የርስቱ ወራሾች እንዳንሆን የክብሩ ተካፋዮች እንዳንሆን የከለከለን ያገደንን ያንን የዕዳ ደብዳቤ በጥምቀቱ ስለደመሰሰ በነፃነት እንድንኖር ክርስቶስ ነፃ ያወጣን ልጆቹ ወገኖቹ ስለሆንን በነፃነት ልንኖር ክርስቶስ ነፃ አወጣን አለ። እንግዲህ ጸንታችሁ ቁሙ። በዚህ ነፃነት ዳግመኛ በባርነት ቀንበር አትያዙን የሚለን የዮሐንስም አዋጅ ይሄ ነው። የክርስቶስም አዋጅ ይሄ ነው። የባሕርይ አባቱን በልመና ያሰማን ይሄ ነው። ማህያዊ መንፈስ ቅዱስም ዛሬ በእያንዳንዳችን ልብ የሚመሰክርልን ይሄንን ነው። በዚህ የምህረት አደባባይ የተሰበሰብ በዚህ ባሕረ ጥምቀት የተሰበሰብን ሁላችን በክርስቶስ ጥምቀት ነፃ የወጣን ነፃነት የታወጀልን የዕዳ ደብዳቤ የተደመሰሰልን ስለሆንን በእውነት በአምላካችን ቸርነት ደስ ሊለን ይገባል። ወሰጠቀ መጽሐፈ ዳሆሙ ለአዳም ወለሔዋን የአዳምና የሔዋንን የዕዳ ደብዳቤያቸውን ቀደደላቸው፣ የዕዳ ደብዳቤያቸውን ደመሰሰላቸው። ወረሰዮሙ አጋዝያነ ዘተወልደ ለነ በሀገረ ዳዊት በዳዊት ከተማ በኤፍራታ ቤተልሔም የተወለደው በፈለገ ዮርዳኖስ በደ ዮሐንስ የተጠመቀው ጌታ የዕዳ ደብዳቤያችንን ደምስሶ ነፃ ወጣን የሚለው ከጠላታችን ከዲያብሎስ ባርነት ከኃጢአት ግዞት ከዘላለም ሞት ቆራኝነት መድኃኒታችን ኢየሱስ ክርስቶስ በጥምቀቱ ነፃ አድርጎናል። ዛሬ ከምድራዊነት ወደ ሰማያዊነት ከፍጥረታዊ ሰውነት ወደ መንፈሳዊ ሰውነት የተለወጥንበት የተሸጋገርንበት ታላቅ በዓላችን ነው። ይሄን የነፃነት በዓል ይሄን የሰላም በዓል ይሄን የአንድነት በዓል እንዲህ ባለ ጸጋ አምረን ሰምረን የራስ የሆኑትን በጎች አውቃለሁ በየስማቸው እጠራለሁ በጎቼም ድምፄን ይሰማሉ ይከተሉኝማል እንዳለው የእረኞቻችንን ድምፅ ሰምተን የለመለመው መስክ የረፍት ውሃ ባለበት በዚህ የምሕረት አደባባይ ተሰብስበን በምስጋና በቅዳሴ በዝማሬ ባህር ሰጥመን በቃሉ በረከት ጠግበን በስጋው በደሙ ተቀድሰ በጥምቀቱ ውሃ ተባርከ
በስጋን በነፍስም ተፈውሰን በእውነት እንዲከብረን ተደስተን በፊቱ እንድንመላለስ ያደረገ የአባቶቻችን አምላክ እግዚአብሔር ክብር ምስጋና ይግባው። ክብር ምስጋና ይግባው። ክብር ምስጋና ይግባው። ዛሬ ወደ ቤታችን ስንሄድ በህይወታችን በኑሯችን በጉዟችን ሁሉ ይሄንን ቃል አንብበን እንድንሄድ ያስፈልጋል። የዕዳ ደብዳቤያችንን ደመሰሰው። ዛሬ የቤት ዕዳ የሞርጌጅን ጋር የሚያስጨንቀን እንኖራለን። የመኪና ዕዳ የሚያስጨንቀን እንኖራለን። የተለያየ ዕዳ የክሬዲት ካርድ የተለያየ ዕዳ ያለብን ሰዎች እንጨነቅ ይሆናል። የምስራች ከሰው አለም በላይ የሆነው ለ5500 ዘመን የገዛንን የሰለጠነብንን የዕዳ ደብዳቤያችንን መድኃኔዓለም ደምስሶታል። በእውነት የሚበልጠውን ትልቁን ዕዳ የደመሰሰ ይችኛዋ ኢምንት ናት። በእውነት ትልቁን የዕዳ ደብዳቤ የደመሰሰ አምላክ በእያንዳንዳችን ሕይወት ያለው የከበደን የሚጨንቀንን የሚቸግረንን ዕዳ ሁሉ እሱ በቸርነት እጁ እንዲደመስስልን ቅዱስ ፈቃዱ ይሁንልን። አምላካችን የነፃነት አምላክ ነው። ልጆቹ በነፃነት በእረፍት በሰላም እንዲኖሩ የሚወድ አምላክ ነው። በአንጻሩ ግን የክስ መዝገብ በዮርዳኖስና በሲኦል ሰውሮ በቁራኝነት ይዞን የነበረው ሰይጣን ግን የሁልጊዜ ጠላታችን ነው። አንድ አጭር ነገር ልንገራችሁና ይበቃኛል። በጣም ከልብ የሚዋደዱ ከኔ ጋር ናችሁ? ሁላችሁ ወደ ቤት ይሄን የለም። በእውነት አንዳንድ ጊዜ ልባችን ሽፍታ ነው። እንደምታውቁት በቅዳሴ ጊዜ፣ በጸሎት ጊዜ፣ በዝማሬ ጊዜ፣ በትምህርት ጊዜ ሰውነታችን አካላችን እዚህ የምሕረት አደባባይ በመስቀሉ ጥላ ስር በመንበሩ ፊት ሆኖ ልባችን እየሸፈተ የአንዳንዶቻችን ልብ ቤት ሄዶ ምጣድ ያሰፋል፣ ድስት ያማስላል፣ ቤት ያጸዳል፣ የተለያየ ቦታ እና በእውነት ህሊናችንን ሰብስበን ከአምላካችን ከእግዚአብሔር ጋር የምንቆይባት ልዩ ሰዓት ናት። ዮሐንስ መጥምቅ ከጌታው ጋር የቆየባት ሰማያት ተገብቶ ያየባት የአብን ሕያው ድምፅ የሰማባት መንፈስ ቅዱስን ያየባት ምስጢር የሚታይበት ልዩ ድምፅ የሚሰማበት የሚያጥናና ደስ የሚያሰኝ ድምፅ የሚሰማበት ነው። የባህሪ ልጁን የምወደው ልጄ እርሱ ነው እንዳለ ዛሬም በባህረ ጥምቀቱ ዙሪያ የተሰበሰብ በክርስቶስ ክርስቲያን በወልሉን የተሰኘንን ሁላችንን ደስ የተሰኘሁባችሁ ልጆቼ ናችሁ ይበለን አምላካችን። አዎ ኢትዮጵያ እጆቿን ወደ እግዚአብሔር ስለምትዘረጋ የኢትዮጵያውያን እጅ በየትኛውም ዓለም ወደ እግዚአብሔር የተዘረጋ ነው። በእውነት ታሪካችን ምስክር ነው። ምዕራባውያን የአፍሪካ ሀገራትን እንደ ቅርጫ ስጋ ተጠራምተው በቅኝ ግዛት የአፍሪካ የጥቁርን ሕዝብ ታሪክ ሲጽፉ ያንን የቅኝ ግዛት ታሪክ የመጨረሻ ምዕራፍ በኢትዮጵያ ለመጻፍ ዘርተውብን ነበረ። የኢትዮጵያ እጅ ግን ወደ እግዚአብሔር የተዘረጋ ስለሆነ ያንን ብዕር ተቀበለና እግዚአብሔር የአፍሪካን ታሪክ በነፃነት ምዕራፍ የዘጋው ክብር ምስጋና ለእግዚአብሔር ይሁን። እንዲህ ባለ ጸጋ የሚያከብር የነፃነት አምላክ ነው አምላካችን። እና በጣም ከልብ የሚዋደዱ ሁለት ጓደኛ ማቾች በአንድ ርዕሰ ጉዳይ የተጫወቱ ረጅም መንገድ ይሄዳሉ። በርዕሰ ጉዳዩ መግባባት አልቻሉ። ውይይቱ፣ ንግግሩ ወደ ክርክር ሄደ። ክርክሩ ደግሞ እየጋለ ሄደ። በዚህ ጊዜ አንደኛው ጓደኛው ግልፍ ባለውና ያኛውን ባልንጀራ በጥፊ ይመታዋል። ደነገጠ በጣም እና ዞር አለና አሸዋ ላይ ዛሬ በጣም የምወደው በጣም የማከብረው ሁለንተና የምለው የልቤ ወዳጅ እንዲህ አደረገኝ ብሎ ጉዳቱን በአሸዋ ላይ ጻፈ። አሁን ትንሽ ደግሞ እንደሄዱ በጣም መንገዱ ስላደከማቸው አቅሙም ስለከበደባቸው ከአንዲት ምንጭ አጠገብ ይደርሱና ጠጥተው ታጥበው በዚያ ረፍት ለማድረግ ሲሞክሩ ይሄ በጥፊ የተመታው ወንድም ጓደኛ ያንሸራትተውና ሊሰጥ ይገባል ወደዚያ። በጥፊ የተመታው ወንድሙ ደግሞ አመፍ አድርጎ ያወጣዋል። ኋላ ትንሽ እንደሄዱ ያን ፈተና አልፈው ዞር ይልና በአለት ላይ በድንጋይ ላይ ዛሬ በጣም የምወደው የማከብረው ሁለንተና የምለው የልቤ ወዳጅ ከሞት ከስጥመት
አዳነኝ ብሎ ድንጋይ ላይ ጻፈ። አሁን ይሄ ጓደኛው በጣም ገረመው። አንተ ወንድሜ አለ፣ ባደረከው ነገር በጣም ተገርሚያለሁ። ቅድም በያዝነው ርዕሰ ጉዳይ ስንወያይ ወደ ክርክር ገባ። ክርክሩ ደግሞ ወደ ጸብ ሄደና እንደው ዝም ብዬ ግልፍ ብዬ እንዲህ አደረግኩ፣ ፊትህን በጥፊ መታው፣ ያን ጊዜ በአሸዋ ጻፍከው፣ አሁን ደግሞ ከውሃ መስጠም ከሞት ሳድን በድንጋይ ጻፍከው ምን ማለት ነው አለ። አንተ የበደልከኝ የዋልክብኝ ያደረክብኝ ክፉ ነገርን ሁሉ በአሸዋ ላይ ጻፍኩት፣ ነፋስ በነፈሰ ጊዜ እንዲጠፋ ነው ወዲያው። ውለታህን ግን በድንጋይ ላይ የቀረጽኩት ዘላለም ሳስበው እንድኖር ነው አለው ይላል። በመነሻችን የገለጥን የቅዱስ ጳውሎስ ኃይለ ቃል በትእዛዛት የተጻፈውን የሚቃወመንን የዕዳ ጽሕፈታችንን ደመሰሰውን የሚለው ዲያብሎስ ጥንተ ጠላታችን ስለሆነ የዕዳ ደብዳቤያችንን በድንጋይ ቀርጾ ነው በዮርዳኖስ የሰወረው። ተመልከቱ። አምላካችን ግን መሐሪ፣ ይቅር ባይ፣ ቸር፣ ሩሩ፣ ደግ ስለሆነ ያንን የዕዳ ደብዳቤ ደምስሶ ሁላችንን ነፃ አድርጎናል። ዛሬም ዓይኑ እያየች እንዳላየ፣ ጆሮ እየሰማ እንዳልሰማ የሚታገሰን የምሕረቱ የቸርነቱ ንፋስ የተጻፈብንን የዕዳ ደብዳቤ በእውነት ስለሚደመስስ ነው። በዚህ ልዩ ምሕረት ቸርነት የወደደን ያፈቀረን ጸጋውን ክብሩን ያበዛልን የአባቶቻችን አምላክ እግዚአብሔር ከዘላለም እስከ ዘላለም ድረስ ክብር ምስጋና ይግባው። የዕዳ ደብዳቤያችንን ደምስሶ ከባርነት ወደ ነፃነት ያወጣን፣ የሰማይን መስኮት በር የከፈተልን፣ በጥምቀት ልጆቹ ያደረገን፣ ስትጸልዩ እንዲበሉ አባታችን በሉኝ አለ ለርስቱ ለመንግስቱ የመረጠን አምላክ ከዘላለም እስከ ዘላለም ድረስ ክብር ምስጋና ይግባው። በዚህ የምሕረት አደባባይ በዚህ ባህረ ጥምቀት እንደሰበሰበን በሰማያት ባለች በደብረ ጽዮን ነፃ በምታወጣ በኢየሩሳሌም ሰማያዊ ከቅዱሳኑ ጋር ከምርጦቹ ጋር በሕይወት በረፍት በደስታ በክብር ይሰብስበን። የአባቶቻችን በረከት የእግዚአብሔር ምሕረት ቸርነት ከሁላችን ጋር ይሁን። ከበረከተ ጥምቀቱ ሁላችንን ያሳትፈን። የጥምቀቱን ብርሃን በልቦናችን በሕይወታችን በኑሯችን ሁሉ ያብራልን። በጥምቀቱ ብርሃን የምንመላለስ የብርሃን ልጆች የብርሃን አገልጋዮች ያድርገን። ለዓመቱ በሰላም ያድርሰን። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ያክብርልን። መምህራችን መምህር አንዱዓለም እግዚአብሔር አምላክ ዓመት ዓመት ያድርስልን። በእውነት ነው ጉዳታችንን ብቻ በዓለት ላይ ጽፈን ውለታ ረሺዎች እንዳንሆን ነው። ትልቅ ትምህርት ነው። ትልቅ ነው የተቋጨበት ትምህርቱ የተቋጨበት መልእክት ታላቅ መልእክት ነው። እግዚአብሔርን እናመሰግናለን። ፕሮግራማችንን እያገባደድን ነው። ታገሱን፣ በጣም ጥቂት ጊዜ ነው የሚቀረን። አሁን ከዚህ በኋላ በእውነት በዚህ ዕለት እንደው በዚህ ሰዓት አጋጣሚውን ተጠቅሜ መናገር ፈልጋለሁ። ይህንን የመሰለ በዓል ለማዘጋጀት ብዙዎች ከቤተሰባቸው ጊዜ ወስደው ገንዘባቸውን ጉልበታቸውን በብዙ መንገድ ዋጋ ከፍለው ነው ይህንን እኛ እንደዚህ የተሰባሰብንበትን ያዘጋጁትና ከኔ ጋር ሆናችሁ ለራስ አደላ አትበሉኝና የዚህ በዓል አዘጋጅ የሆነችውን የድንግል ማርያም ካቴድራል ቤተ ክርስቲያን ምእመናንን ካህናቱን የቦርድ አባላቱን በሙሉ እንኳን አደረሳችሁ እንበላቸው። እንደገና እንደዚሁም ደግሞ እኛ ብቻችንን ብንሆን ውበት የለው። ከእኛ ጋር ሆነው ታቦታቸውን ይዘው ከየአቅጣጫው የመጡትን ኋላ በሚገባ ላመሰግን ነበር። አሁንም እንደገና ዩታ ኪዳነ ምሕረትን እንኳን አደረሳችሁ እንበላቸው። ሳክራሜንቶ ስላሴ እንኳን አደረሳችሁ እንበላቸው። ታቦታቸውን ይዘውልን አብረውን ሆነው በአንድ ልብ እያከበሩ ያሉ ሳንዲያጎ ቅዱስ ገብርኤል ቤተክርስቲያን
ካህናት ሁላችሁም መናን በዚችለት እግዚአብሔር አክፎ ገድፎ ይህን ጊዜ ስለሰጠን ክብር ለሱ ይሁንና በእግዚአብሔር ስም እንደምን አደራችሁ። ቅዱስ አባታችን እናታችን ድንግል ማርያም ሁሉን ነገር በልቧ ተጠብቀው ነበር ይላል መጽሐፉ። እና ድንግል ማርያም ቤተክርስቲያን የሰውን በዚህ መገኘት ብዙ ጊዜ ተጠብቀው ነበርና በዛሬው ዕለት በዚህ ቦታ ስለተገኙልን እግዚአብሔር ከምስጋና ይገ እንኳን ደህና መጡ። ቅዱስ አባታችን እንወዶታለን በጣም እድሜና ጤና ይስጥልን። ሌላው በዚህ ቦታ ያላችሁ ሁላችሁ በዛሬው ዕለት ቀርተነው የምንሄደው ቢኖር ሶስት ነገር ነው። አንድ መታዘዝን፣ ትህትናን፣ አገልግሎትን። ብዙ ሰዎች ታዘዋል። ለምሳሌ ሙሴ ታዞ ነበር እምቢ ብሏል። ዮናስም ታዞ ነበር እምቢ ብሏል። ግን ዮሐንስ ግን እሺ አለ። እሺ ስላለ ሰማይ ተከፈተ። መንፈስ ቅዱስ በአምሳለ ርግብ መጣ። እዚያ ምስክር መጣ። ይህ ምስክር ለማንም ሰው ያልተመሰከረ ምስክርነት የተነገረው በዛሬው ዕለት እና ይህ ምስክር ሰማይ ተከፍቶ የመጣው ድምፅ ሁላችሁ በየቤታችሁ ይምጣላችሁ፣ የቀድሞ ሰው ይበላችሁ። እግዚአብሔር ይጠብቃችሁ። እግዚአብሔር ከሁላችን ጋር ይሁን። ኢትዮጵያ ጽሑሃን ሊቃነ ጳጳሳት፣ ሊቃውንተ ቤተክርስቲያን፣ በዚህ የማይመረመር ምስጢሩ የሰበሰባችሁ ኢትዮጵያን እንኳን ለብርሃነ ጥምቀት በሰላም በደስታ አደረሳችሁ። እጅግ ትናንትናም ዛሬም የዕለቱን ትምህርት ሲሰጥ የነበረው ዶክተር አንዱዓለም ሁለት መሰረታዊ የሆነ ነገር ተናግሯል። የትናንትናው ከተነፈረው ከተቀቀለው ባቄላ ውስጥ ጥሬና ብስል የነበረ መሆኑን፣ ዛሬ ደግሞ ልባችሁ ከኔ ጋር ነው ወይስ ከቤት እቃ እያሰናዳ ነው? የአንዳንዱ ልብ አካሉ ሰውነቱ ከዚህ አለ፣ ልቡ ግን የለም። ይሄ የታወቀ ነው። በመጀመሪያ ሕጉ እግዚአብሔር በነቢያት ልብህን ስጠኝ ነበር ያለው። በጥበበኛው በሰሎሞን አድሮ ልብህን ስጠኝ። ኢትዮጵያውያን የሚጠበቁት ረቂቅ በሆነ ምስጢር ነው። እኛም አናውቀውም፣ ዓለምም አያውቀውም። ዛሬ ኢትዮጵያውያን ሸክማችን የከበደ ነው። ሸክም በቤተ ክርስቲያን፣ ሸክም በታሪክ፣ ሸክም በወገን ላይ። ይህንን ሸክም ለማቅለል ልብን ከእግዚአብሔር ጋር አንድ ማድረግ ነው የሚያስፈልገው። እግዚአብሔር በስጋ ተገልጦ ያ ረቂቅ የነበረው የማይዳሰሰው በዚህ በዮርዳኖስ ወንዝ ተገልጦ ተዳሶ ወዲያውኑ ተጠምቆ አልዋልም አላደርም ወደ ገዳመ ቆሮንቶስ ነው የሄደው። ለምን? ከዲያብሎስ ዘንድ ይፈተን ዘንድ። የሚያስተላልፈው የእኛ ጌታ መድኃኒዓለም ኢየሱስ ክርስቶስ እውነትን ስለነበር፣ እውነትን ለመከተል ፈተና ስላለ ከፈተና እንድን ዘንድ ፈተናውን
ያስተምረን ዘንድ ከፈተናው ጋር መውጫውን ሰጣቸዋለሁ ነበርና ለኛ በፈተናን ጸና ዘንድ ያንን ፈተና ተፈትኖ ወደዚህ ዓለም መጥቶ እንደገና ወንጌልን ዙሮ በሚያስተምርበት ጊዜ ሁለት ስብከተ ወንጌሉን ወንጌልን በሚሰብክበት ጊዜ ሁለት ነገር አግኝቷል። ሙሉ እምነት ያላቸውና ጎደሎ እምነት የነበራቸው። ትናንትና መምህሩ ጎደሎና ሙሉ ነው የነገረን። በሙሉ ልብ ሆነው ይህንን እምነት ታሪክ ዓለም የሚያደንቀውን የህዝብ አሁን እኛ የምንሰብክ ክርስቶስን ብቻ አይደለም፣ ራሳችንም ነው የምንሰብከው ማንነታችንን። እነዚህ እነማን ናቸው ሲባሉ ኢትዮጵያውያን ምንድን ናቸው? ክርስቲያኖች። ክርስቲያኖች የመጀመሪያዎቹ ክርስቲያኖች ከዓለም ላይ በዓለም የመጀመሪያዎቹ ክርስቶስ ሞት ስለ ክርስቶስ ሞት ስለ ክርስቶስ ሕማም ዓለም ገና ሳያነብ የዚህ ሕዝብ ወገን ነው ሲያነብ የተገኘ። ይህንን በዓል ሲያነብ የተገኘው ገና ሳይሆን ሳይፈጸም ሳይደረግ ሳይታሰብ የሰው ልጅ ሥጋ የለበሰ ሳያስበው ሥጋ የለበሰው ሁሉ የእግዚአብሔርን ማዳን ይያል። የዛሬ ወንጌል ይህን ነው። ሥጋ የለበሰ ሁሉ የእግዚአብሔርን ማዳን ይዛል። ስለዚህ ሙሉ እምነትና ጎደሎ እምነት እንዳይኖረን ዛሬ ያውን ብዙውን አጨብጭቡ ሲባሉ በግድ የሚያጨበጭባሉ፣ ወደው የሚያጨበጭባሉ፣ እጃቸውን ብቻ የሚያጨበጭቡ ልባቸው የሚያጨበጭባለ። ምን አለ አንድ ፈላስፋ፣ የለም ልብ እጅ ሳይሆን ልብ ያጨብጭብ። በእውነት ልባችን ካጨበጨበ ቅድም አዚህ የድንግል ማርያም ሊቀ መንበር አንድ ትልቅ ነገር ተናግረው አትራፊ አይደለም በዚህ በውጭ አለው ይህን ቤተ ክርስቲያን የሚረዳ ነው። በሌላው ዓለም አሁን ባላችሁበት ዓለም ጴንጤቆስጣል የፕሮቴስታንት ቤተ ክርስቲያን ይህን ያህል ህዝብ ቢገኝ በአንድ ቀን ቤተ ክርስቲያን ሰርቶ ይሄዳል። እኛ ግን ስብሰባ ብቻ ወይስ ከፍሬ ጋር ፌኖሜኖስ መሰል ክርስቲያን ወይስ የሆነ እዚህ ላይ ነው። መምሰልና መሆን የተለየ ነው። ክርስቲያኖች ሁነን እንድንገኝ ያስፈልጋል። አዎ ክርስቲያንን ሁነን ከተገኘ ይህ ህዝብ ብዙ ታሪክ ለመስራት ይችላል። ይህ ህዝብ በዚህ የሚወለዱትን ህፃናት እስከ ኮሌጅ ድረስ በባህላቸው፣ በታሪካቸው፣ በእምነታቸው የሚከተሉ የሚተኩ ልጆችን ማግኘት እንችላለን። ቅዱስ ያሬድ ሊቃውንት ምሩህ ቅሰር ይዋ ወታም ህዋ ዋይ ምሩሃ ከመሃገሮ ሙይት እያሉ ይጠር። ይሄንን ሀገራችን እንደሆነች ይች ቤተ ክርስቲያን የራሳችን ይህ የምናየው ሀገር መሆኑን ማወቅና መረዳት ያስፈልጋል። ስለዚህ የምሳ ጊዜ ነው። ሁሉም ርቦታል። ባጭሩ ልብህን ስጠኝ ና ያለ ቅድም አስተማሪው፣ ልባችንን ሰጥተን ታሪካችን፣ እምነታችንን፣ ሀገራችንን የምንመረምርበት እንደዚያ ክርስቶስ ሲያስተምር ጎደሎና ሙሉ እምነት ቅዱስ ጴጥሮስን ጎደሎ ሆኖ ነው ያገኘው። 100 አለቃውን ግን ሙሉ ሆኖ አገኘው። ልጅታ ማል ሲል መጥቼ አድንልሃለሁ ሲለው የለም ጌታ ሆይ አንተማ በእኔ ቤት
But I don't find him about that kid. I need to say, I need to say that didn't want me at all. Could you spare the most kid? Could you spare the most kid? What would you say that would she never grow? I mean, him, my good perfume. I dress up this yellow and the Satan. Yet a man, Leake Sion, Selatum cried in the meat and Abgaro, Adam, Henny and a Berina. Welcome, Henny, Skadish Sagres, Henny and Welcome, Henny and Berina. Selezi, Yenin Bar, Melcom Henny and America Band. Yenin Ma Ban. Melkam Hilina, Yeradoi Gabbal. Selezi, he had no event out. Kulut distant the Yerada, Zamedi Yeradada, she couldn't like with no mutinous. Selezi, Zahiramla, Isalamla, Shakmachin, a petty no night, your Pyoyan, Shakmachin and Akalo, Baby Shakum, the Vitakstan, Shakum Bagger, Shakum Bez, Shakum Babatoch. Papa took life of Pat Shakaman. Now, Zavira Black, Chakmachina, look, the monomy met our met, Tallow Wood. His power was Tallow Wood. Zahi, met Makamada Quote, Tallow Wood one home, so that Tallow Wood and old Christmas in the other kitchen. Tallow Wood in the other kitchen number. Tell me. Hello, Wooten, Hazen Drew, the Mimet Ahmed, Bonet, Hello Wooten, in Bad, Beligu, Punieta, Dumbarum in the Etofu, Kazi. Yeah, you know, Zahi, but that shoot, Erdata's Taru. Ah, Tennis in Jackson's Zeragano. Avachi, the Jackson, the Chassai, or the Majavetro, the Bachin, Sajavetro, no, we have no, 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 Xavier Amla, the Bachin, the Jackavetro, the other go. Salam Amlak, let me make Amit to Salam with the Stadison, Melkam Amit Fal, the Hekin. Ziaveri Akurin, Bizwa Batachin, Nagana, Quana de Resort in Veracho. Ziaveri Kurim Meskin, Gri, Baba to Chachin, Metas is known something. The Kito Chunbabazat, and then the Tababar with Ziavisum, Adaran Lalan, Beta Christiani Twan, Baziz Gijitwan, Verdaki Mitfelugu, Astanaga Joch, Astmast Astanaga, Jimmy Retta Futanan Nagru, Yimitra Rupertan Mangadina Grachuan. How did he Kazi Watan with a Baharatum Katuno in Menado, Kaziaba feet, Mazamran and Leimatuna with his heat, Behuratunen and Mazmur Zamran. Abato Chachin, Besanos Eshi. Besamrano Chachin, what is he met to Na, Bebretonen, and Lay in Zamrina, Kaziabala, Besanos Remdeman in Nidalen. Besamran, what is he met then, and Lay in Zamran. It would not choose with Savuch, but the Gami Domanadarachu. Aran Domanadarachu. David Thomas again, even. A sheep Zambrandan. Johan Missuni Yatam Yadin. Abraham Lachin Mizambrandan. Xavier Kolachi Garibun. Johan Missuni Yatam Johan Missuni. Behinone,
Yeah.
ሰንተነን ምረትን ይተመላሽ ክብርት የምትሆን የእንጂን በረከት ሁላችን ተስፋ እናደርጋለን ከክፉ ሥራን ለራርከን በጎ ሥራን ሁሉ አድርገን ቅዱስ ሥጋውን ክብር ደግሞ የሰጠን ሩክ ነው ጸጋ ሁላችንም አሁን ወደ ባህረ ጥምቀቱ እንሄዳለን እግዚአብሔርም አባቱ Come on, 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 come on
So wait a bit.